ፔሸንት መስሎኝ ማንም ችግር የለውም ዶክተር። እሺ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። እኛ ዝማች እንዴት ነች ዶክተር? በጣም እየተዳከመ ነው። ብቻሽን እንዳትመጪ ከቤተሰብ አንድ ሰው ይዘሽ ነው ይሽ። ምን ሰው አለ ብለህ ነው ዶክተር? ወንድምሽስ? እሱን ተው። እህትሽስ? እሷም ከሱ ተለይታ መስጠታ ያለች እንዴ? አይዞሽ አንድ ቀልብ ይይዛል። ጓደኛ የለሽ ማለት ይሄ ቦይፍሬንድ? ኦይ ዶክተር፣ እኔ መስማት የምችለው ነገር አይደል? ምን የከበደ ነገር አለ? ለአንድ ላንቺ ብቻ ከመንገር ይልቅ እኮ እህትና ወንድሞች ሲኖሩ ነገሩ ቀር የለም ብዬ ነው። ካልሆነማ ለአንቺ ለነገርሽ ይገድላሉ። አየሽ ብሌን፣ የቀኝ አዝማች የላብራቶሪ ውጤት ደርሶኛል። ውጤቱ እንደሚያሳየው ከአሁን በኋላ ለቀኝ አዝማች ማስታገሻ መድኃኒት ከመስጠት ውጭ ህመሙን ሊያድን የሚችል መድኃኒት መስጠት እንደማንችል ነው። ማለት ቀኝ አዝማች ደም ውስጥ ያለው የደም ካንሰር ኦልሬዲ በሰውነታቸው ውስጥ ተሰራጭተዋል። ከዚህ በኋላ ሌላ መድኃኒት መስጠታቸው በሌላ አካላቸው ላይ ጉዳት ከማድረስ ውጭ ምንም ሊረዳቸው አይችልም። ስለዚህ ቀሪ ዕድሜያቸውን በደስታ እንዲያሳልፉ ሳይኮሎጂካሊ በቤት ውስጥ ትሪት ተደርጓቸው ይገባል። ስልክ ኮብልስቶን ይደዛኛ ሰፈር ይራስ ልጥፈው በቦክስ ወለቀ ጥርስ ሊያስተክልላል። መስፍኔ ለቤት ነሽ? መጣው። በቃ መጣው። በቃ መጣው። በምንጩ ጓደኛ በብድር አንተ ደግሞ በምንጩ የሀገሩ ሜትር አጨናነቃችሁት አይደል? ወሬ ስማ፣ ያገኛችሁ ሁሉ በቦክስ ይሳለባችኋል አይደል? አፈሬ በላ
بلين كان شيء بزونا غير تبكار كان خراب يعني أسبل لك شيء غير كذا دموع تيجي يا رجاي سكتوا ساتون ترتري تبرج يجيك لأن عاروني بعد أمي تذكر ما سمعت يا متفكرين وش جينا برا أنا إما بيتي أنا طاقة تطلعشوا إيش دنا أبا أريد كسمون ولا نبص بيا في الموت عنه من نكر نازمش بسلام السوس بسلام أيد أيد لين يد عند سيد أبو ما يجربوا بشرته بتكبركم بتمان برا واردين أنت مو بعدين أنت كنيك قادني أتوصله؟ بل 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 ترقعك تقرأ رادني يا أنتي جباتي ماني أستو لا أنا كرو أنتي قام كارلو قادني كسيت على الله سكر أنت دمو لذي لا لف لف مك فجأة ندي لو شو سلك بتبلع ملتونا تان كنا برمت موت هو ندي قرن ملس فيه إيه ماني كزالابو منو ناتشين هاي سيستو منم زنبلون بس ما يصير كم يونو بطالينا عينش منو نشم يا بوي فرينك تبيجي هنا؟ كوين أين سبونه ما تفهم؟ لا من أينه؟ موبايل بس مين جورونه من كورت الله زبل موبايل موبايل بلو لي موزنه بس ولا نيدوت بس اللي فلقه له إيش؟ أتقول إيش؟ سيستو بزالي دغمو كو غرينيانا غرينيا بيلوش سغرينيا مسالش ما جاينا طعما كونو او ماي جاد اغرو لاي نايك نافقين موج اونس انديت انداستلاي انا قرطو نغره نفس كونه
نفس. Oh my god. قابل انجي ايه انت تككلنيا بروديوسر ነው ተማከተሽ ምርጥ ምርጥ ልጅሽ ናት አልጋሬ ደግሞ ለማይክል ጃክሰን እንደሚሆን አልጣጣም ምንም ብላችኋል ወይ ነው አሁን ሲመጣ ምንድነኝ ነው ማለት በቃ ጻፊ ነው ትላችኋል ጻፊ አልፈልግ ሁሌ ጻፊ ጻፊ አንተ ማርቴ ተወካቸው ጭቆሽ ነው ሌላ ነው የምትሰጠኝ ለማንኛውም ጊዜው የጦሩ ማሬ ነው ተከታተል Betty, Jerry, Paula. Let's know what is catching. Wow, script to me, I issue now. Either. አሸገዋ የሆቴል ምግብ ራስ ይገርማቸዋል አላርጂክ ላንተስ ምን ልታዘዝ ለኔ ታሪም እንደነው ዶክተር ይሞታል ስላለ ይሞታል ማለት አይደል እውነቷን ነው እናትና አባቶቻችን እንኳን እሱን ያክሉኝ ለግዚር ስራ ምን ታረ የመጣው ያፈነ ሰላም ያው እሺ ስለዚህ እንግዲህ ብርቱ መሆን አለብሽ ያልች ብርታት ነው ቀኛ ዘመቻም ተንካራ ያደርጋቸው ጠንካራ ነው እሺ እንዴት ነው አክሽ
የዶክተር ፎንቃኛው ይጻይቀዋል። ምን? ምንድን ነው? ከዛ ኮሌጃን ጓደኛሽ ዶክተር ሺ ግዜ አንቺ ብለሽ ቶሎ ተቀለል ታረጋግጥሽ። ለአባባም ቢሆን ዝም ድነው ሰሽል ነገር። አንቺ አፍሽን ትክፈቺ። በይ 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 ነው ፕሮብለምሽ ይሄ ነው። ሰማንታ እቺ ጓደኛዬ ናት ምናምን ትላት ድመት ደሙ ልጥዋት ምን እንጂ ዛሬ ጥይት አልተባለም ጥይት ያርከ ያንተ እህት በመሆኔ አፈርኩ ቆይ እሷ ግን ምንድና የመኪና ማስታወቂያ ናት ከእሷ ጋር ያለህ መንጓት ብታቆም ነው የሚሻለው ጋሪ አንቺ አለሽ አይደል ባጃጅ ሃይ ሰላም ነው ምን አገባ እዚህ አንድ ጊዜ ምስጎራቂ ደፋ እዛው የለመርክበት አባ ሰውና እንጨት ተሰባሪ ነው ስለዚህ ድንገት እኔ አንድ ነገር ብሆን ነገር ሁሉ ሰርሳይዝ እንዳይሆን ሆኖ ይቀር ካለን ተብቀው ለልጆች ይርሻ ድርሻቸው እንዲያርሱልኝ ነው ተረውት ማካ ይሄማ እግዚአብሔር የሚወደው እኔ ከጥንት ጀምሮ ስለ ሃይማኖት ስለ ቤተክርስቲያን እኮ የማስተምረው ለዚህ ሁሉ ሁሉንም ነገር ዚወረ ከተለ አስፈራኝ አባ የሳተን ትልቅ ሲያዘን ለዘር ለትውልድ የሚተላለፍ ፍርስ ወርቅ ነው ኮርክም በላይ ወርቅ የቆርጥቀኝ አተገብ እንዲያከፋፍሉ ይብየ ያሉኝን በሙሉ ቃሌን ጠብቅ ያስባል። የኔ ልጅ! አቤት! እባክህ እንደዋገን አስቸግሪ! ምን ሳለ? ያው ቁጥሮችን መለየት አቃተኝ። አይ ደከመና ምን ልታወቅ? ሲም ካርድ ሙላልኝ። ማን እኔ ነው ፈስ? አዎ አንተን አስቸግር እባክህ። ትንሽ ጊዜ እንደው አረ ፈስ ምንም ችግር አለው ፈስ? ምንድን ነው እሺ ንገረኝ። ማለት በቃ የምንሰማው ነገር ሁሉ ጥሩ አይደለም። ምን አምሰማው ተናገረ። አንተም ባላገኝ ኖሮ ምን ሆነ ነበር? አረ ችግር የለውም ፈስ ደሞ አባቴ ነው የሚመስለው ቁርጥ አባቴ ምን ይመስላል አሃ ያው ይሄ አባቴ አለ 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 ሌባ እንግሊሽ ሌባ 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 እንጂ ታናንተ ልጅ ምን አረጋ ማለት አሁን ክሱ ይመረጭ ካል ይኸውልሽ አንቺ እንደሞድስ ታገልሽ አይደል እና ማ በቃ እኛ ወጣቶች ነን መኪናን ቤት ምንም ያለው ነገር ሰርተን መግዛት እንችላለን። ማቺ በቃ አግዚአብሔር ያለቀን ነው። ደሞ ብዙ ቦታ ታያለሽ በጣም ይደብራል። ሀረባክ ወሬ ማይሰማባት ይሄት ቦታ ማትታየውን ሄደ መጥስ ይችላል። አይገርም ይሆነ ሙዛዛ ነክ ምንድነው ጓደኛዬ ሚላትን አወካታል ወድርኳት ብሎ መግቢያ ሙጫ ይነሳታል እና ታዲያ አንቺ ምን ቤት ነሽ ጓደኛሽን አሳምኝልኝ ንብረት እንዳላት አውቃለሁ እኔም እኮ ነገ ሰርች አገኛለሁ ምናምን እያለ ይሸክታል ይወሪ ቀፋፊ ጫበሪያ በእናት ቢቢ ከዛ ከመጭ
ለዛ ፖሊሶች ከደውለው ሸቀል ምን ባክሽ የዛን ቀን እንኳን አላሽቸው ፍጹም ለምን ደስ ለነገሩ እንኳን ፊልም የሚሰሩ ቀርቶ ለአንድ ቀን ወጪ እንኳን መሸፈን ይችላል እሱ ብለው ነገር ነው እኔ ምን ቆይ ግን ምን ትክክለ ነው እኔ ራሱ አላውቅም አረ ፍሬንድን ተመልከቱት ሲንቺኮች ኬት እንደሚያመጣቸው ይቀርም እርግጠኛ ነኝ አዲስ አበባ ላይ ቀበል የሚያጠሰሰ ነገር ቺክፍቾ አይሶች ምን ስለስ ማራቶን ታቆ ቀጥሮውት ሶሪ ለካ ሳንጂ ምን እንደሚንቺኮች ቀርቶ ከልክ ያለሽ አምሰልሽ እኔ ግን ጋይስ ዳኒ ይመችኝ አራንገቷን ተመልከቱ ነው ይሄን እኮ ያ ሜዳ ላይ አርጎላት ነው ኮቻይሽ እንዴት እንደሚመለከት ለምን ከተማው ውስጥ ቀራቸው ወንድ ያለው እኔን ራሱ ለመቀበል የማይፈነቅም እኔም ሆም ብዬ ባለቤት ይሽከች አንቺ እኮ ማለት ለኔ ናቲ እህቲ ህይወቲ በቃ ሁሉ ነገር ይነሽ አሰረላት ወይኔ አላልኩት ሸለማ እናወራለን ብለሽ ንገሪሽ ወርቅ ለምን ወርቅ ማጥርጂ ሸምስ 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 ስልክ ስለጎሎልውና ለምን እንደው ልክ ፍየፊኩ ዛሬ ጀምሮ እኔን በሞባይል መንጩ ሳይው መንጩ የሞባይል አከፋፋይ ካሚንግ ሱን መንጩ አረካቸው ተከፋፍና ወሪ ሄሎ ሶል ሶል ደነሽ ሰላም ነው አንቺ የመስፈሪን ነገር ሰማሽ አንድ ሰዓትን ሙሉ ወርቆ ወረሰኩ ወነዴ እኮ ነው እሺ እሺ ሰሊ አረ እንኳን አውሩ ደስ አለ እሺ እሺ ሰሊ ለና አሌክስ ምናምን ነገር ያቸው ለሁሉ
በቃ ሁሉም ይስሙት በቃ እንዴ እሺ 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 ጆኒያችን ጂ ጆኒ እንዴት ነሽ? ሰላም ነው? አንቺ የመስለኝ ነገር ሰማሽ? ሄሎ ሄሎ እንዴት ነሽ? አሎር ሰላም እንኳን ደስ ያለሽ። ለምን እንዴ አንቺና አባልሽ ሙሉ ሳጥን ወርጭ ወረሳችሁት ነው? ከሰሞኑ መስሎሽ ነው? በይ ያደረኩልሽን ውለታ እንድትመልሽ ግን በጣም ትገርሚያለሽ። በጣም ነው የምትገርሚው። አዝሮ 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 ወዴት ቶሎ ብለህ እናት አዝሮ የተራበ አንበሳ ሆኜ ናዝሬ ደርሰን እስክበላሽ ቸኩያለሁ። ትቀልጃለሽ። ሸቅ ነው አቁመው። እዚሁ መኪና ውስጥ ይሻላል። አቡፍ ስማት ዶክተር ስላባባ እንዳለ ሰምታለህ? ቱካ እንደበላ ብሏል። አንተ አልሰማሽ? የት መሬት የማይታወቅ ጁስ እንዳይጠጣ በአንተ ቤት አባባ የምርቱካን በልቶ አንድ ነገር ሆኖ ተቃጠለ። አንቺ ይህን ኤክስፓይርድ የሆነ ጁስ ጠጥቶ ምንም ነገር ፍጠር ፍርድ ቤት ከመቆም ፊት ዝልዝል ነው እናለናእናለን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 እናለ
አይሹ ይሱን ግን ተጣላ። ሃይ አራዳ ልጅ እንዴት ነሽ? ሄደ ወርበል ይደቃል። እግዚአብሔር ከቦሽ መስፍን ነው እንዳለው ወሬው ይበጥ። እኔ እሱጭ ለማንም አልተናገርኩም። ያጂ ያራዳ ልጅ ያጂ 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 ያራዳ ልጅ አይደለሽ ያጂ እንጂ ለማን ነው ግን? ላንቺ ነው ግሪክ ቺ ግንሽ የጣት ቀለም በጨመርክ ሊኖር እንኳን ጥፍር ቀለም ሊፕስቲክ ቻፕስቲክ ዶዶራንት ቢኪኒው ሊያስፈልግሻል። የኑሮ ሁኔታው ነው እንጂ አንቺ ከነሊሊ በምን ታንሻለሽ? ጭልጥ ያልሽ አራዳ ልጅ እኮ ነሽ። ይባል ይባል ለምንሽ ውሱን ግን ለማናወራ ሰንተሽ ታባ እኮ ነው በደብዳቤ አርጎ ሰጣቸው። ምኑ ማን ምን እንደሚወርስ ነው አባ ደብዳቤ ላይ ሲያረጉት አይሽ? ያው ሁሌ በሚያስቀብበኝ ይዙት መጽሐፍ ውስጥ ነው የከተቱት። አያራዳ ልጅ ጀት እኮ ነሽ። ወርቅን ግን አይተሽው? አረ ደሞ ደና ተሻለኝ ብዬ ስል ደግሜ አይቼኝ ይፋን ታየ። እሺ ብረት እንጂ ለአይንሽ ኢንሹራንስ ይገባለታል። በል በልማ አንተ ልጅ እጭት ትልመድበት። እሺ ቢክ ግን አጥኛን ከባውሽ ነገር አለች። አቦ ስንት ጊዜ ይልገረ
እና ይሄ የውርስ ወረቀት ካልተቀየረ አሁን ማለት ነው? ስማ ወረቀቱ ቀይረ ሌላ የውርስ ወረቀት ካላስገባ ተስፋ ያለ አይመስለኝም። ወይ ጉድ! የውርስ ወረቀት መጻፍ ነው ይከብዳል። በጣም እሺ፣ ምን ብዬ ነው የምጽፈው? ጻፍ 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 በእናትህ ጻፍ ቶሎ ብለህ ኧረ እንዳይጠፋብኝ። እሺ ምን ጻፍ? ይድረስ ለውድ ልጆቼ ለመስፍን ታምራት ከተለያየንበት ቀንና ሰዓት አንስቶ ለጤና እንደምን አለ? እኔ መጣሁ ደህና ነኝ። ይሄ እኮ የውርስ ደብዳቤ ነው። የቤተሰብ ደብዳቤ አደረከው እንዴ? አንድ አሪፍ አይዲያ መጣል። ስማ፣ ለምን ዋና ዋና ሀሳቡን ዝም ብለን እንጽፈው እና እነዚህ ውል ምናምን የሚያረቁት ለምን ለነሱ አንሰጣቸው? የተቀደሰ ሀሳብ፣ ምርጥ ሀሳብ። አንደኛው በሳጥኑ ውስጥ ያለውን ሙሉ ወርቅ ለመስፍን ብቻ አውርሼዋለሁ። ሁለተኛ ከመስፍን ቀጥሎ ለሚኪ። አንተ ደግሞ እንዴት ነው መስፍን? ሰፈር ውስጥ የሚባለውን አልሰማሽም እንዴ? ምን? እኔ ማዘሬና ቀኝ አዝማች ልጠረጥራቸዋለሁ። እንዴት ማለት? አስቲ ና አቅርብ በል። አይኔን እስኪ ተመልከት። ባካ ይናራ አለብኝ። አረ ና በደንብ ይኸው። ብሌኑ ነው ምን ብሌኑ? ቁርጥ የቀኝ አዝማች ይላል የሰፈር ሰው። እሺ ቀጥል። እና ፋዘሬ ቀኝ አዝማች ሳይሆኑ አይቀሩም። አንተ በቃ ይሄ ማንም ሰው ሲያወራ ዝም ብለህ ሌላ ሁሉ ነገር ስለ ባታለ ተባለ። እሺ እንኳን ካልሆነ ውክልናው ለሚኪ በይውት። አረ መስፍን ምን ሆነሽ ነው አንቺ? ውክልናው ደግሞ ምን ያደርግላል? ዲምስ አንቺ የሆነ ነገር ብትሆኝስ? ይሁን ወርቅ ሜዳ ላይ ተበትኖ ቀረ ማለት እኮ ተበትኖ ቀረ። ታዲያ ወሬ ማካያዝ ትበልጣለህ። እሺ ተራስ ወሬ አይደለም። እናልኮት አባ በጠላት ጊዜ እኔ አበባረጋ ጦርስ ጋር ነው የዘመትኩት። እዛ ነበሩ አርበኛ በሙሉ ወደ ፍቅሬ ግንብ ሲሻገር እኔን ከኋላ በኩል አንድፉ ካለ እዚህ ጋር ጠብቅ ተባለ። ከኋላ የሚመጣ ጠላት ለመጠበቅ ያለችኝ እንደ አንድ አገልግል ሙሉ ጥይት ቢሆን ከዛም አለ። እዛ በኋላ እዛ ወኝ ይሄ ጠላት ሲመጣ ለሽልሽ ለሽልሽ ያን ሁሉ ጠላት ካፈረፍኩት በኋላ ምን ይሆናል አሁን ሁሉ ጀንበር ዘቅዘቅ ስትል ከእንትን አንድ የሀገራችን ሰው ማማቀው ነው ይላከል። እሱ ሻይ ቁልቁለቱ ሜዳው ሬስ ከበር ይሰጠላል። እዚያ በዛ ነው በእኛ ዝማችነት ማለት ያገኘት ጀግና ነት ነው። ያልሰራ አይደለም የሰረቀ ያጭበረበረ እንጂ ያለፋበትን የተመኘ መንግስት ሰማያት ላይ አይወርስም። እንዴ እኔ ነው ያገኘሁት ከውስጥ ፈቃድ ላይ ነው ይለም ምን ዳርኩሽው አጥነው በላውን ቶሎ በልና መጻፉ ላይ ያለውን እንዳትረሳ። ወይኔ ጉዴ መጻፉን ሳነሳ አይተውኛል። ወይኔ ሸራፍት ነው ቼንጅ ያርኩ በእናትህ አባ ይሄ መጽሐፉ ምን ነው ልጄ? መጽሐፉ እኮ የኔ ነው። አቃለው አንድ ጥቅስ ፈልጌ ነበር። ወደ ምን ሰው የሚለው መጣ በጻካ ይመስል ያንሰራ አይብላ የሚለው ጎበዝ ጎበዝ የኔ ልጅ ብሩኩን ብሩኩን ቆይ እሱን እዚህ ጋር ነው ያለው። ሚኪ አየሽ? ቆይ ላውጣልህ። አይ አልኩሽ ለካረለው ለካረለው ልጅ አየሽ? ይሄ አባ አንተኛው መጽሐፍ አንብብ አንብብ። እሺ አባ
አቤት ወርሽ ይወረሰሰው መንግስ ሰማያት ይገባል እንዴ ማልከኝ አ የሰረቀ ሞባይል የመነጨቀ መንግስ ሰማያት ይገባል አ ጆጂ አሁን በጣም ስለሰቆርኩ ሌላ ጊዜ ሰፊ ፕሮግራም ይዘን አስተምራቸዋለሁ ብሩኩ ደህና ዋሉ አይሽ እኔ ካይናቸው ላይ አውቃለሁ አገቢም ምን እናት ይደረዛንት ለነገሩ እኔ አስገባሻለሁ እሺ ይዘዛ አይብሽ አስገባሻለሁ ሰላም አይ ያቺ ነገር ስጪ ቢዝነስ ዋልፍ ለምን አብረን ሰራው? ኦይ ማክሽ ያገተና በይ በይ ደስ ታዘብ ይቆላል። ስዋልፍ ከምን አንድ ሁለት ከምን ተሰለው ካልተሰለው ወካርኪ እንዶ እንደዚህ አንሰፈሰሽ ቢዝነስ ማን ከናገትሽ ላንቺ እንደሚገባ አስበሽው ታያለሽ አይ ማማ እንደው እንዴት ሆነ ይሆናል ብለው ነው
አይሞኝ ጅሌ ቀኛዝማች ሚስት እንደሌላቸው አገር ሁሉ ያክ እናማ አንድ ሴት ካንድ ወንድ ጋር አንድ ቤት ውስጥ ተቆየች በተለይ ሶስት ወር ተቆለች ሚስት ነች እናቆይ የምንስጋን እንዱ ይሄን ብትኛገኝ ያለውከ ይማልውይ ወርሱ ላንቺ ነው የሚገባው ይሄ ኑርስ ካገኘሽ በኋላ ግን እንዳከጅ ባይሆን ቤት አድርሽልኛለሽ ምን አባቴ ቆጥቶኝ ኧረ እንደው የልጆችን እጅ ከማይ አንድ ታክሲ ትጨምርልኛለሽ እሺ እድሜን ወስ መረቅሽ ነው የምኖረው እሺ ሀብት በሀብት ላይ ያርግልሽ አሜን እድሜ ይስጥሽ አሜን ጀራ ይውጣልሽ አሜን ወርቅ በወርቅ ላይ ያርግልሽ አሜን ትዳርሽ አማረ ይሁን አሜን ልጆችሽ አማረ ይሁን ግቡልኝ ግቡልኝ ማማ የት ልግባ አሜን ያዝኝ አሜን ማለት ነው ጋሲ እሺ ጨረስክ? አይ አይ መስብኒ ተናገሩ ልክ ነው። በዚህ ወፍ እንኳን ራስ አንገቱ ሊቆረጣ ቸኮለተ የሱ ጸጉር ከሚቆረጥ ይሄ ያንተ ሌባ እጅ ቢቆረጥ ነበር ጥሩ ነቴ ነው። ዝማሽም ይልቅ በሆነ ዘዴ ገብተሽ ከዚህ ወፍ ብትነካኪ ይሻልሻል። ማንቹ ሚኪ ስፈልግህ ለምን እኔስ ግራ ገባኝ። አንተዬ ምን ነው ግራ የገባሽ? እንዴው ይቻላል ይሆን? ምን ነው የሚቻለው? ወር በኋላ አብሮ ይቆየ ሚስት መሆን ይችላል? አልገባኝ። መውረስ ይቻላል ወይ? እንዴት አንቺን የመሰለ ያራራሊ ትሸወር ገርሞኝ ነው። ብሮስ እኔ ላንተ ማማከሪ እንደው መቀኛ ከሩቅ አይበጣም ደግሞ አንተም ብሎ ያራዳልች ግን ጥልፋራ ምን ነው ምን ያስቃል? ቅጥል ያልኩ ነኝ ጭስ ነኝ ስትላል ነበር። አይገርምም ግን ገንዘብ ሰው እንደዚህ ቀይራል። እኔ ግን ከሊሊ ጋር መቼም ምን ሊያያልም ብዬ አስቤ አላውቅም ነበር። እኔስ
በነገራችን ላይ ትላንት ደውዬላት ነበር። ታዲያ ነሳችልሽ? አባቢ ስለታመመ ማስታመም ስለላለብኝ ምናምን አትልሰይ። አረ ማክሽ ባውራት አይገርማት? ኮርቁ አንዱ እንዳይጎልብኝ እየጠበኩ ነው ብትላይ ሻላት ይሻላት ነበር። ሰላም እናንተ ሶስታችሁ ስትሆኑ እንዴት ታምራላችሁ መሰላችሁ? ያቺ ግንት ግን ይሄን ግሩፕ ማች አታረጉ አይደል? አይ ስዌር ሰሞኑን ደሞ አብሬያቻችሁ አላውቅም። የሴት ነገር ተጣላችሁ እንዴ? አልሰማህም እንዴ? ምን ሆነ? አታቸው ሞቱ እንዳትሉ ብቻ። ቤቢዬ ግን መንገር ነበረብሽ። አይደለም ባክ፣ አያትየው በደና ጊዜ አከማቹትን ሳጥን ሙሉ ወርቅ አወረሷቸው። ወርቅ? አዎ ወርቅ። ጋይስ ጋይስ፣ ቤቢዬ ደውልልሻለሁ። ዲዳኒ ምን ሆኗል? ሊዮር ሲሆናላ አንቺ እስቲ ነ አንዴ ነው ምንድን ነው? እትና ወንድሞችሽ ከተመለሱሽ በኋላ እንግዲህ አንቺም ይወጣሽ ረፍት ማድረግ አለብሽ። አንቺም ታመሽኩ መቸገር ያለብን አይመስለኝም። ለነገሩ ልከናለሁ ግን እኮ በእነሱ መተማመናችን ግድ የለሽ። ሰው ጥፋቱ ነው ምን ግዴታስ ደግኩ ይቅርታ መደረግ አለበት። ኧረ ችግር የለም ዶክተር፣ ይቅርታ አድርጋለሁ። ሄሎ የኔ ቆንጆ እንደምን አለሽ? ይሁን ዝም ብለሽ አዳምጪኝሽ። በፍቅር ውስጥ መፈተን ያለብሽ ያክል በደንብ አድርጌ ፈትኝሻለሁ። ፈተናውንም በሚገባ አልፈሽዋል የኔ ቆንጆ። የኔ ትክክለኛዋ ሴት አንቺ ነሽ። አንቺ እኮ ማለት ለኔ እናቴም እህቴም ህይወቴም በቃ ሁሉ ነገሬ ነሽ። እባክህ አትለፍልፍ። ሺት ማን ነሽ አንቺ? እሺ ስልኩን ለብሬን ስጫት። እኔን ካሁን በኋላ ትገኝ። ከአዲሱ ጮኛዋ ጋር የመሞሸራቃቸው ሊበዛ ወጥቷል። መዝናናቱ በእኔ ቢጀምር ለቀኛ ስማችም ማስታገሻ መጣል ስለምንገድሽ ምትች ከዶክተር ጋር ብዙ ቆያች። አይ ነገ ለአባባ ታምጪለት መድኃኒት አለ እያለ ነው። ኧረ ሄድሽ ታምጪለታለሽ ወይም አንቺ ሄድሽ ታምጪለታለሽ? አይ እራስሽ ሄድሽ አምጪለት። ባይሆን እኔ አባባ እንጠብቃለን። ለአንቺም ቢሆን ታስመቀበል ነች።
ይገርምሻል አሁን ወደ አንቺ እየመጣሁኝ በቃ ዩኒሽ ልጅ እየተሰቃየች ሰዎች ከበዋት ሂጂ ምንድነው ብዬ ስጠይቅ ምጥ ይዋል ከዛ ያለውን ሰው አሰባሰብኩኝና ገንዘብ እሷን ወደ ሆስፒታል በላዳርግ እየተጻደፍኩ ወደ አንቺ መጣሁ ውይ አዲስ አበባ በቃ ገንዘብ የሌለው ሰው መኖር አይችልም ማለት ነው ገንዘብ የሌለው እንኳን አዲስ አበባ በህይወት መኖር የለበት ልክ እሷን ተዋት አንተ ግን ምረዳት በእናት በቃ ኪሴ ላይ የነበረው ዴች ነበር እሱ ፈልጌ እሱ ልጅቻት ምን ማለት ነው ደግሞ ዴች አስር ብር ቢሆን ጸባችን ይህን ጸጉረ እንደ ድሮ ያታንጭፋ ነው ለምን አትቆረጥም በሚል ዛሬ ግን ለአባት ውስጥ ሲተቆረጥ አሁን የምለው ከገንዘብና ከፍቅ ገንዘብ ይበጣል ማለት ነው። አንቺ ልጅ ኃጢአትሽ ብዛችሁ ስሜ እናቴ አንቺ የቤተሰቦች አባትሽ ሀብት ንብረት መኪና መቼ ነው ግን ፍቅር የምትይው ይህን ሁሉ ያገኘሽለት ግን ወይኔ ፍቅር ስትይ እንዳልሰማሽ አልልሽ ወንድ ልጅ ብር ከሌለው በተለይ ደግሞ መኪና ከሌለው ፓስታ እንጀራ ነው የሚመስለው ይልቅ ጓደኛው ምስኪን ይመስላል አይሆንሽ እግረኛ ወርታ ደግሽ ነው አልሐምዱሊላህ ሰደና ነው መስኪን ነው ዛሬ ቆንጆ መስኪን ነው መስኪን ነው እዚህ ግዲስ ነው ይሆን ዘክሳይ ይበላ ታደርጋ እሱ ካልፈቀደ ያው እኔ ግን ታይኝ ግን ያለ ሲግበት በዚህ በሪ በዚህ በሪ ከምን ያደርጋ ምን ማለት
ይወሉት ረካብ ደሞ ይኛ ሙስተፋ ይመከሩና ባመታ I'm going to go to the house. Oh,
የቴን ኦው ብሌ እንዴት ነሽ? ከበቡሽ አቤት ነገ ጧት ቤተክርስቲያን ሄደሽ አባስ ከመጡልኝ ተባላለ እሱን ይዘሽ ነገ ጧት እኮ እንጀራ ጋገር አለብኝ እሱ ስጨርሽ ይደርሳል እሺ ይሁን ለዛም ሸም በጣጥ ገበያ ልጅ ያላሰጥኩ ነው
መቀየሩ እኔ ራሴ በጣም ገርሞኛል። ግዳጅ ነው ቢሆክ በእናትሽ ያንቺንም አይን እንዳበራውልሽ የኔንም ስቴና ብል ምን ትሆኛለሽ? አራሽ ተረጋጋሽ። ምንድን ነው ተረጋጋ ተረጋጋ? ስልኳን ስጪ። ስልኳን ስጪ። ምን አስጪው? ምን አስተገበርልሽ? እንቺ የልጥ የቱቲ ልጅ እቲ ሱለኔ ተው ይልክ ስማ ዘመኛቸው ተፍቶባቸው በሱል ተካን ነው በእናት ኪሲ ውስጥ ያለው 100 ብር ብቻ መስፈን በእናት 100 ብር እቺ እዚህ ምን ይደፋር ነው በእናት በ200 ብር ልትጋብዛት ልጅቷ እንደምታያት ሃይ ክላስ ናት እዚህ 200 ብር ካለፈ ከራሷት ወድኔ ይከፋ ታይሉ ነው ይሉበት አንቺ 100 ብር ልትጭኝ በቃ ስማ ካብለን ይፈልጥኩት ነው እሺ ታመጣታል አረ መስፈኔ እቺ በእናት ቶዋክ ነገሯን ታይል ምን ያህል
ይወረስከው ወርሳን ጋርዶት አዲስ ገብቶት ወታር ሰታቸዋል እንዴት ደግሞ ባል ምን ጀርኪ ስፍር ከለ ተቀብቶ ስማ እንዴት እንደሚያ ይልታው ይግርታ ዋው እንዴት ያምራል ታች ስክሪን ነው ይሄን ታች ስክሪን ቶርች ስክሪን እንዳላደርግብሽ ለነገሩ ከፈጣሪ ጋር ያገናኝ ጊፍት ከካናዳ መጥቶልኝ ነው ከካናዳ ዋጋ ብዝንት ይሆናል $700 አካባቢ አ $700 ሲባዛ 17 እረብል 11 12000 ብር ማለት እኮ ነው ያ መሰለ ምንጭ ቢደረግ ስንት ያወጣል ምንጩ ምንድነው ምንጩ የቻይናው ቢገባ በቻይኛ ነው ምንጩ ማለት ማንቾ ይነታጀ የስ ጁንጃንግ ታጥበሽ ኖ አንተ ታጥባን አረ ፈርስት ሌዲ ታጥበሽ ነኝ ቴንክ ዩ አባ አባ ምን ታበታካይ ቡሷል
ይዘውታል። ማታን የገባሁት እኮ ፊልድ ነበርኩ አልነበርኩም። ብዙ ታመሙ ታሟል። አሁን ነው ግን እየባሰበት የመጣው። በጣም ያሳዝናል። አይዞሽ እንግዲህ ሞት በሁሉ ላይ ያለ ነገር ስለሆነ በርታ በርታ ማለት ነው። ምን ማድረግ ይቻላል? ከም እኛ የሰው ልጆች በህይወት ዘመናችን እግዚአብሔር የሚወደውን ነገር መስራት ያስፈልጋል። ከኛ ዘመናት በህይወት ዘመናቸው የታመመን የሚጠይቁ፣ የተራበን የሚያበሉ፣ የተጠማን የሚያጠጡ፣ ሀገራቸውን የሚወዱ፣ ህዝባቸውን የሚያገለግሉ፣ ህግ እግዚአብሔርን የሚያከብሩ፣ ፈሪሃ እግዚአብሔር ያደረባቸው ትልቅ ሰው ነበሩ። ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ እንዳለው እኚህ ታላቅ አባት በህይወት ዘመናቸው ብዙ ደግ ነገሮችን ሲሰሩ ቆይተዋል። ስለዚህ የመረረ ሀዘንና ልቅሶ ደግ አይደለም፣ እግዚአብሔር የማይወደው። በመጨረሻም በህይወት ዘመናቸው የሰጡኝ አደራ ስላለ በእኔ ምክንያት ቤተሰብ ወገን የሆነ ሁሉ ከል እንዳይለብስ፣ በመጨረሻውም በሶስተኛው ቀን የኑዛዜ ቃል እንዲሰማ አስላሉ። እነሆ በዛሬው ዕለት በሰልስታቸው የኑዛዜ ቃላቸውን እንዳሰማና አደራቸውን እንዳስረክብ ይፈቀድልኝ። ይህ ውርስ ለሶስት ልጆቼ የተሰጠ ጊዜያዊ ውርስ ነው። አንደኛ በስሜ ተመዝግቦ የሚገኘውን መኖሪያ ቤት ልጆቹ ራሳቸውን እስኪችሉ በጋራ አብረው እንዲኖሩበት፣ በመጨረሻ ቤቱ ተሸጦ ወላጆቻቸውን በሞት ላጡ ሕፃናት አረጋውያን እንዲሰጥልኝ። ሁለተኛ ላቤን፣ ጉልበቴን፣ ወጣትነቴን፣ ሙሉ እድሜን የጨረስኩበት ይህ ትልቅ ቅርስ ነው። ይህም ውርስ ለትልቁ ልጄ ለመስፍን ይገባዋል። ይህንንም ውርስ ለመስፍኔ ያልኩበት ምክንያት ወንድ ነውና ከልጅ ልጅ ጠብቆ እኔ እንዳወረስኩት እሱም እንዲያወርስ ነው። መስፍን? አቤት።
የኖርስሳውርስ ከትውልድ ትውልድ ተጠብቀ ለዘርዘር ታወርሰው ዘንድ ስለይን እንድታስተራ በእግዚአብሔር ስም አደራላለሁ። አንቺ አይንቋ ላይ አዲስ ሰራተኛ ነኝ። ማን ፈልገው ነው? አትፈልጋለሁ? አዎ። ታሉ? አዲስ። አላ። ያለው? አይኔ የምን ፈልግሽ? አውዳ ነበርውት። ማ? ሃና ማ? እንዴ? ሴክሬታሪ ነው። ሃና ሴክሬታሪ? አህ። ያቺ ጠዋት የነገርኩሽ ነች እኮ። እና በቃ እናንተ ጨርሱት። እሺ እሺ። ቀርታይ ነው ቤት። ይሄ ደብዳቤ መቀቀያ ደብዳቤ ነው። አንዳንድ ነገሮችን በተመለከተ 3 ቁጥር ፋይናንስ ይደው ማነጋገር ይችላል። ምን? ዳሬ? ዳሬ ነው መጥቻው? አዎ፣ ያሰማ። ግን ዳሬ? ደደቦች። አፈር ነገር ነው። እሺ፣ ደደብ። ደደብ ነው።
ألو هاي مسفلي بطعم تقر مالوش لازي نبرو بشان لاخد بشان تلمي نبرو ايه كتا مالو سلا رأي ها شراش تلاس تشانو اوه عالش ليش اندي بقال فلق مالو يقول شيء لما بيت عالشن ما ماغنيش كاقرنيا ودا بكيناس شاقر مالو ها يعني أنا راسي لو إن شاء الله. چون سوچ یالا کی فتا چنے ڈیلیٹ بتا رہی ہے لا بتا کے فر لا نگرات نا کیا مجھے
ክሌ እንደምን አደርሽ? ታዲያ ነው ዶክተር? በርታችሁ? አዎ እግዚአብሔር ይመስገን። ምን መሰለሽ? ዛሬ ኤክስፕረስ ሆቴል የምሳ ቡፌ ያላችሁ ቆንጆ ቡፌ ልጋብዝሽ። ደግሞ ከያችሁ አደራ ማለት በቁስ የጻፍከው? እንዲደርሰኝ አይደል እንዴ ጻፍከው? ምንድን ነበር የሚለው ከታች የጻፍከው? የቱ? ከፊርማ በላይ ማርያምን ጀብሪል ስላሴ ሻ ኡራኤል ሲሆን